let me close everything. Okay, here you go. Perfect. ምንድነው የምታደርጉት? እዚህ ጋር ትመጣላችሁ። Visual Studio 2019 ላውንች ታደርጋላችሁ። የመጀመሪያው ስቴፓችሁ እሱ ነው ማለት ነው። Visual Studio 2019 ላውንች ሲያደርግ continue without code ትሉታላችሁ። እዚህ ታች ላይ ከርሰር የምትታያችሁ ከሆነ ክሊክ ታደርጋላችሁ። ክሊክ አድርጋችሁ ይሄ ይመጣላችኋል። እዚህ እንደመጣላችሁ ኤክስቴንሽን የሚለውን ትመርጣላችሁ። ማኔጅ ኤክስቴንሽን የሚላል ይሄን የመጀመሪያው ስቴፓችን ኤክስቴንሽን ማኔጅ ኤክስቴንሽን። ከዛ ኦንላይን የሚለው ላይ ትመጡና SSDT ብላችሁ SQL Server ዳታ ቱል ብላችሁ ሰርች ታደርጋላችሁ። ከዛ በኋላ ይታያችኋል እዚህ ጋር ማይክሮሶፍት ኢንተግሬሽን ሰርቪስ የሚል ይሄን ዳውንሎድ ታደርጋላችሁ። የመጀመሪያው ስቴፓችሁ እሱ ነው። ኦኬ ጉድ። ዳውንሎድ ታደርጋላችሁ። ዳውንሎድ አድርጎ ይሄን ነገር ይጨርስላችኋል ማለት ነው። እንደጨረሰ ረን ታደርጉታላችሁ ዳብል ክሊክ አድርጋችሁ because it is executable የሆነ ፋይል ስለሆነ ማለት ነው። good now it's coming. Here you go, almost there. It's done. Brilliant. Okay, it's almost there. We wait until it finalizes. እንደምታዩት 434 ሜጋባይት ነው። 434ን ጨረሰ። ከዛ በኋላ ክሊክ ታደርጉታላችሁ። ክሊክ ስታደርጉት ምንድነው የሚያደርገው? ኢንስቶል ያደርግላችኋል ማለት ነው። ኤክስኪዩቴብል ነው። እንግሊሽ ነው ወይ ቨርሽኑ ይላል። yes ኦኬ ትሉታላችሁ። ከዛ በኋላ ኔክስት ትሉታላችሁ። ከዛ ቪዥዋል ስቱዲዮ ኢንስቶል ፕሮዳክት የት ጋር ነው የምትፈልጉት ይላችኋል። ቪዥዋል ስቱዲዮ 2019 ጋር ነው አታች የምታደርጉት ይላችኋል። yes ትሉታላችሁ ማለት ነው። ምን ይላል? ኦኬ please before running setup. okay አያ ምክንያቱም ቪዥዋል ስቱዲዮ መከፈት አይችልም ይሄ ኢንስቶል እየተደረገ so I have to close ቪዥዋል ስቱዲዮ ማለት ነው። ከዛ ኦኬ ለዋለሁ። ከዛ በኋላ ኢንስቶል ለዋለሁ ድጋሜ ማለት ነው። ኤረር ካመጣብኝ ኦኬ ዋትሰን ምናምን ይላል። ኦኬ there might be see from the help menu send feedback settings. okay in the Visual Studio Pro. okay good. ምን ማድረግ ነው ያለብን? ተመልከቱ። ይሄ ማለት ፐርፎርማንሱን በተመለከተ ለማይክሮሶፍት ሴንድ የሚያደርግ ኤክስቴንሽን ነው ማለት ነው። ምን እናደርጋለን? ተመልከቱ። ይሄን Visual Studio 2009 ላውንች እናደርጋለን። continue without code እንለዋለን። it's coming. we wait until it finishes. okay yep it comes. help ላይ እንመጣለን። እዚህ ጋር help send feedback የሚል አለ። report problem እስከዛስ suggest feature settings የሚል አለ። ተመልከቱ ምን እንዳደረገልን ማለት ነው። ይሄንን ኦኬ ምንድነው የሚለን እዚህ በዚህ recommendation መሰረት let me come here. okay go to send feedback settings in Visual Studio program select no I don't want to participate የሚለውን ትመርጣላችሁ ነው የሚለው። ይታያችኋል። ይሄንን ትመርጣላችሁ። ይሄን ኦኬ ትሉታላችሁ። አውቶማቲካሊ ማስቆም አለበት። understand now that's it and then come here close this and then say okay and then install again. yep ከዘጋችሁ በኋላ እንደገና አውቶማቲካሊ ስትዘጉት አውቶማቲካሊ ይመጣል። ይሄ መጣልኝ ማለት ነው። ይሄንን እንጠብቀው። okay come on let me close everything with this guy. come on. There you go. now this one will start running and will install. the next step እንደምታደርጉ ደግሞ ይሄን ኢንስቶል አድርጎ ሲጨርስ እነግራችኋለሁ ማለት ነው። ከኔ ጋር አብራችሁ ቆዩ። ኮምፒውተሩን ሪስታርት ያደርግልናል። ሪስታርት ማድረጉን ቼክ ታደርጋላችሁ። ያው አውቶማቲካሊ ኮምፒውተራችሁን ሪስታርት ያደርገዋል። ከዛ በኋላ ትሄዳላችሁ Visual Studio 2019 ትሄዳላችሁ ማለት ነው። ይሄ አሁንም ቀጣይ ያለ አንድ ስቴፕ ስላለ እሱን እንድታውቁልኝ ስለምፈልግ ማለት ነው። ይሄ መጣ። ከዛ continue without code የሚለውን አሁንም ትነካላችሁ። ተመልከቱ continue without code አልኩት። ከዛስ ኤክስቴንሽን ላይ ትመጡና ማኔጅ ኤክስቴንሽን ብላችሁ መታችሁ ኢንስቶል ማድረጋችሁ ብቻ ላያሰራው ይችላል SSIS። ስለዚህ ምንድነው የምታደርጉት? እዚህ ትመጡና SSDT ትሉታላችሁ። SQL Server ዳታ ቱል ማለት ነው። SSDT ያልኩት let me come here SSDT ያልኩት። ከዛ በኋላ ይሄ ነገር ተጭኗል ይለኛል። ይታያችኋል። ኢኔብል መሆኑን ቼክ ማድረግ አለባችሁ። አሁን ይሄ ተጭኗል ኦሬዲ ኢንስቶል ተደርጓል። ስለዚህ we are good ማለት ነው። እስኪ ነው ካለ ፋይል ኒው ፕሮጀክት ስለው ምን መምጣት አለበት ማለት ነው። SQL Server ዳታ ቱል as a project መጥቶ SQL Server integration service መምጣት አለበት ማለት ነው። ኢንክሉድ መደረግ አለበት ማለት ነው። ኦኬ let me see እዚህ ጋር ልምጣና SQL ልበለው። ኦኬ ያ ኢንተግሬሽን ሰርቪስ የሚል ይታያችኋል አይደል? እዚህ ጋር ይሄው ኢንተግሬሽን ሰርቪስ ኢምፖርት ፕሮጀክት የሚል አለ። ኦር ደግሞ እዚህ መተን for that matter ኢንተግሬሽን ብንለው ያው ኢንተግሬሽን ፕሮጀክት አለ ማለት ነው። ኢንተግሬሽን ሰርቪስ የሚል አለ። ይሄንን ነገር ክሊክ አድርገን መቀጠል እንችላለን ማለት ነው። ያው ክሊክ ሳደርገው ተመልከቱ ምን እንደሚያደርግ። አዲስ ፕሮጀክት ነው። ስም ትሰጡታላችሁ፣ ቦታውን ትነግሩታላችሁ። ከዛ በኋላ you can continue from there ማለት ነው። ያው እንደዚህ ሳደርገው አውቶማቲካሊ SSIS ን ላውንች ማድረግ አለበት። let me wait until it finishes
ፊኒሽ ካደረገ በኋላ ቪዥዋል ስቱዲዮን እና SSIS ፓኬጅን ላውንች ያደርግልናል ማለት ነው። here you go that's it and then after this toolbox እዚህ ጋር ያለው toolbox ሎድ ያደረገ ነው። ምናልባት እቺ toolbox ከጠፋችባችሁ እቺ toolbox የምትለዋ ከጠፋች ይሄ ነገር ከጠፋ እዚህ ጋር ከርሰር የታያችሁ እንደሆነ እዚህ ጋር ያለችዋን SSIS toolbox የምትለዋን ክሊክ ነው የምታደርጓት። ለምሳሌ ይሄን ላጥፋና ላሳያችሁ። ይሄን አጥፋው እቺን ነገር መታችሁ ይኸው እዚህ ጋር ክሊክ ስታደርጉ አውቶማቲካሊ ይሄ ይመጣል ማለት ነው።